اللابتوب دمو اللي جمرون. مندنو ايش هاجر وديتي يهدش نو نينجا بس يي لابتوب بيتا بلاش توبين سلا نبر وديتي يهدش ندونا لا يوت ايش هاجر وديتي يهدش نو نقري من هنا نو كوي عند سو انتي تكر بلو يايش عايزو شيروتي عند كان اني ادرسن بدرجة تدرشالش برشي بليش اتصفاي ملاشش مندنو اتصفاي ملاش ها تدبك راديو برنامج اني يقرصك بيه ادلم ملاشش مندنو تي ملارك تادي اتصفاي ملاش منام بلا راديو قنقوان ستتقمبي كويس ايوليش انتي فتت بلو تك بلو يايش عايزو شيروتي عند كان اني ادرسن بدرجة تدرشالش برشي بليش مندنو ملاشش ያው እንግዲህ መቼስ ክብራት ይስጥልኝ ብራይን ጠፍዬ ስለፈቀደ ቀልጅ ያለሽ እንዴ ትክ ብሎ ያያይሽ እኮ ነው ታዲያ ትክ ብሎ ቢያይ ምን ችግር አለው እንዴ ምንድነው እንከው እዚህ ቸርችል ጋር መብራት ይዞኝ ቆም ያለው አንድ እንኳን በጅ ሊኔ ኳት ባይን ለያዩት መታሳሳ መኪና መታ ከጎኔ ቆመች ማን ቢዛ ጥሩ ነው ማን ገምጭ ገምጭ بس هي كمتو مليون حزب منام عند سو ما جمتش عادك من ايش فين جلستش درو تمرت بيت يالله تمرت ما يغباو دغاغمو تمرتون ام يقارط اي مولقن اي سو دمو ماكينه كيت اباتو يمطل ما انه بس هي الى من تاريسا نفط امر يالكوش سلا دامطي قال نغركوشم ما انه دامطي دامطي مالت بسنتون حتىو لمن እንደ በስንቱ አትሆንም እየተባለ የተማረ የክፍላችን ሰነፍ ተማሪ ነበር እንደው የዛሬ 5 አመት ገደማ መንገድ ላይ አግኝቶኝ ለትራንስፖርት ብሎ 100 ብር ከፍሎኛል ዛሬ ናቲ ዳምጤን ብታዩ ባንዲት ጀምበር የናጠጣ ሀብታም ሆኖ የያዛትን መኪና እንኳን መንካት ማየት ያሳሳል ትቢቱ ጉራው እዚያ ፍንጫው ድረስ ተወጥ ምን እንዳለኝ ታውቃለህ እንዴ ትኩር ብሎ አይቶኝ አይ በስዬ አይዞ አንድ ቀን እኛ የደረስንበት ደረጃ ትደርሳለ አይለኝ ዳምጤንም እንዲበልኝ ዳምጤ ቆይ ትኩር ብሎ ያየኝ ማለት ምን ማለት ነው በርግጥ እኔን ትኩር ብሎ ከማየቱ በፊት መኪናዬን ነው ትኩር ብሎ ያያት ታዲያ እንደሱ አትልም እንዴ በስዬ እኔ ደግሞ መኪናዬን ትኩር ብሎ ሳያት ያው ብዙ ጊዜ ሀብታሞች የድሮ መኪናዬ ወዳሉና መኪናዬን ወዷታል ብዬ ስል ስማይ በስዬ አይዞሽ አንድ ቀን እኛ የደረስንበት ደረጃ ትደርሳለህ አይዞ በርታ አይለኝም ዳምጤ እኔ እኮ ሌላ ሰው ቢለኝ ምንም ችግር እኮ የለም ዳምጤ እኔን ዳምጤ እንዴ በስዬ አንተና ጥፋተኛ አትክድም እንዴ የኔ አይደለም ተከራይቼ ነው የሰው ነው ብለህ ጭራሽ ጥላህ አትወርድም ለምን ብዬ እንዴ ላመን ተባርጌ አልበላም አልጠጣም ብዬ 20 ሺህ ብር ሆጭ አርጌ ገዛሁት እኔ ለምን እንደማፈው እሱ ባንድ ጀምበር ዘርፎ ሀብታም የሆነው ሌባ ለምን አያፍርም ምን አሳፈረኝ ቆይ ዘርፎ ባላፍት እንደሆነ በምን አወቅ እና የዛሬ 5 አመት ቸግሮት 100 ብር ያበደርኩ ሰውዬ በምን ታምር ነው የዚህ ሁሉ ሀብት ባለቤት የሚሆነው ቆይ አረ ምን አስተነከሽ የድርጅቶቹን ስም ሳነብልሽ ይገባሽ የለ እንዴ ነው በመስኮት ፊቴ ላይ በትኖልኝ ሄደው ቢዝነስ ካርድ ይኸውልሽ አቋራጭ ትሬዲንግ እንካ በንካ አስመጭና ላኪ እንብላ ሆቴል እጅ በጅ ቱር ኤንድ ትራቭል የዘጋ ሪል ስቴት የዜጋ ነው እንደምን ሆነ ነው አይ እንኳን የዜጋ ነው ከሌሎቹ ስሞች ምን ትረጃለሽ ምን ይነግርሻል ይሄ بس የግን እቺ ነገር ቅናት አልመሰለብህ ማ እኔ በዳም ተምቀ ነው ሂሩት ያላወቅሽኝም አጥ እሱ በኔ ቅና እንጂ እኔ እንዴት በሱ ልቀናጭ ሂሩት በፍጹም አታውቂኝ እኔ ልሙት ይብላኝ ለለሱ እንጂ በዘረፋ የተገኘ ብር እንደሆነ እንቅልፍ የለው እኔ ጧብዬ ምን ችግር አለብኝ ተገልብጬ ማድርሰው በላቤ ማገኘው ገንዘብ የሰላም ትራሴ ነው ይብላኝ ለለሱ በል ሰሞኑን እንቅልፍ የለኝም ስትል ስለነበር ዛሬ ምን እንቅልፍ አተ እንዳታደር በጊዜ ተኛ እና ታዲያ ምን አገናኘው እኔ እኮ በረባ ባረባው ማጣው እንቅልፍ ነው እንጂ እኮ በለብነት ያጣው እንቅልፍ አይደለም አንድ ቀን እኛ ያደረስንበት ትደርሻለሽ ይበላ Thank you.
ምንድን ምን ሰርቀ ያለው እንቅልፍም ቢያለኝ ምን ሰርቀ ይሆን ሩቴ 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 ተነሽ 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 ምንድን ነው የዛን ሰውዬ ጉዳይ እኮ ሳንጨረስ ነው መተሸተኛሽ አንድ ልባት ላይ መድረስ የለብንም የቱ ሰውዬ ዳምጤና አንድ ቀን እኔ ደረስኩበት ደረጃ ትደርሳለህ ብሎኝ እንቅልፋችንን መለጣጥ አለብን እንዴ እንደ ቤተሰብ እኮ ነው ተዋረድነው እና ለዚህ ነው ቀሰቀስከኝ አንድ ሐሳብ መጥቶልኝ እኮ ነው ይኸውልሽ መቼም እሱ በልብነት ባካበተው ሀብት ልቦ አብጦ ነው አንድ ቀን እኛ የደረስንበት ደረጃ ትደርሳለህ ያለኝ አይደል ያልገባው እሱ የሌለው እኔ ሶስት መሰረታዊ ነገሮች አሉኝ እነኚህ ነገሮች በደረጃ ሳስቀምጣቸው አንደኛ እውቀት አለኝ የተማርኩ ነኝ የጆርናሊዝም ኤምኤን ልብ ይሏል ሁለተኛ በስነ መግባር ያደጉ የተኮተኮቱ ሁለት ልጆች አሉ በርግጥ አንደኛው ገና አለየም ግን ዞሮ ዞሮ ሁለት ልጆች አሉ በሶስተኛ ደረጃ የተማረች ቆንጆ ሚስት አለች እኔ ሶስተኛ ነው ደረጃ አይ ችግር የለም ከፈለሽ ከልጆቹ ጋር መቀየር ትችያለሽ ልቀይርሽ ሁለተኛው ሁኛ ምን አሰብኩ መሰለሽ እራት ልጋብዝ ብዬ ቤት አመጣውና እነኚህን ሶስት የህይወት ምሰሶዎችን እያሳየው አንጀቱን እንዳቃጠለው ማለቴ ትምርቱ እንደሰጠው አስበያለሁ ምን ይመስልሻል አይ ስለምግቡ እንዳታስቢ ምግቡ ከዝናቡ ነው የማመጣው አንቺ ዝንጥ ፏ ብለሽ ብቻ ብሉ ምናምን እያልሽ እያስተናገርሽ በመሃል በመሃል እንግሊዘኛሽን ጣል ማድረግ ብቻ በቃ ችግር ምን እንደሆነ ታውቃለህ ምንድነው ይሄ መናጢነት የፈጠረበት ትንሽነት ስነ ልቦና ጫና መቋቋም ስላቃተ ዳምጤ የሚባል ሰውዬ በለሊት እያዘባረቀ ትንሽነት ማን ዳምጤ ከኔ ተሽሎ አረ ተይ ሩቴ ተይ ለሚያልፍ ቀን ማልስ ነገር አትናገር ደግሞ መናጢ አይደለም ያንቺ ገቢ ሲጨመር እኮ መካከለኛ ገቢ ካላቸው ነው የምመደበው ማለቴ የምንመደበው በብርሃን ባንክ ቁጠባን ባህሉ አድርገው የስኬትን ጉዞ ይጀምሩ የላቀ የእድገት የብርሃን ቤተሰብ የስጦታ የትምህርት የደሞዝ ክፍያ የመጦሪያ የቁጠባ ሂሳቦችም አሉን ብዙ ይቆጥቡ ጠቀም ያለ ወለድም ያገኙ እንደ ስማችን ብርሃን ነው ስራችን ብርሃን ባንክ እናንተ ውሬዎች ገና ልብስን አለበስክም ልለብስ ነው ተዘጋጃችሁ አባ ትላንትና ልሸመድል ብሎኝ ነበር ዛሬ ግን ሙሉ ቀን ስለተዘጋጀ ተይዞልኛል እሺ መጀመሪያውን በል ምንድነው የሚለው እንትን አዎ ዌልካም ሚስተር ዳምጤ ኢንጆ welcome mr damte kazaa enjoy the evening baka welcome milaw no de kanu mulu shemedelku mitelaw eshi sostenyaws ma sostenya alle ndi sostenyaw nal shemedelkom wanaw sostenya arle ndi yetalle sostenyaw yetalle ilenyal ndi ehe mindinaw Sorry Mr. Dante we have to go we have homework to do አይልም ምንድን ነው ርስ መስለኝ ምን ነው ርስ መስለኝ ርስ ይለኛል ምን ይሰራል እንዴ አንተንስ ማን ነው ያሳደገ እንዴ በማን ወጣህ ሊባል ነው ህይ በላጥና ሰውየው መምጫው ደርሷል እህ ሻጅሪት ወቃታ ላይ ነው ግን ቆይ ሰውየው አማርኛ ከቻለ ለምን በአማርኛ ይታወቅ ወይ ጉድ የኔ ስንት ጊዜ ልንገርሽ አይዞሽ አንድ ቀን እኛ የደረስንበት ትደርሻለሽ ብሎ የተመጻደቀብሽን ማህይም በሰረቀው ሀብት የሚመካ አንድ ደደብ በምን ልንቀጣው እንችላለን እስኪ ንገሪኝስ በምን ትቀጫለሽ እንዴ እኔ ለምን እቀጣለሁ የፍርድ ቤት ስራ አይደል የምቀጣት አዎ ፍርድ ቤት ነው ግን እንደነተሰብ ከኛ የሚጠበቅ ነገር አለ ከገንዘብ በላይ እውቀት ተቃሚ መሆኑን እናሳውቅበት ብቻኛው መንገድ በተሰቡ በሙሉ የተማረ መሆኑን በማሳየት ነው ግን እኮ እንግሊዘኛ እቀታ አረ
ይኸውልሽ ካንቺ ጋር ክርክር ነው የሰለቸኝ። እና ምንድነው ቋንቋ ነው? እውቀት የሌለውም ሰው እኮ ሊያወራው ይችላል። ለምሳሌ አሁን አንተ የጠራኸውም ሰው ሊያወራው ይችላል። ማ ዳምጤ? አይ ዳምጤ ነው እንግሊዘኛ የምትወራው? ኧረ ተውስኪ። ይኸውልሽ ስለማታውቂው ነገር አትናገሪ። ዋናው ነገር እንድች ብላችሁ አማርኛ እንዳትቀላቀሉ። ሶሪ ሚስተር ዳምጤ ዊ ሃቭ ቱ ጎ። ሶሪ ሚስተር ዳምጤ። ይሄ ነገር ማጠር አይችልም እንዴ? በጣም ረጅም ነው እንግሊዘኛው። ደ ፊውዳል ዲግሪን በፍሬም አርገ ዘቀልኩ አይደል? ዲግሪ እኮ አሁን ብርቅ አይደለም። በሲ እንዴ እኮ ዲግሪ አይደለም ኤምኤ ነው። እንደውም ያንቺን እዛ ጋር በሰቀው ግራና ቀኝ ለማጣደፍ እንዴ ጥሩ ይሆን ነበር። ምንድን ነው ለበሽው? ይሉት ምንድን ነው ያውን? ይሄ ሶፊት ለበሳል እንዴ? አረ ለቡጩ በእናትሽ ሆነ ያ ይሆነ አንተ ቀዩን ብታረጉ ሊታይ እንጂ ይሉት ምንም እኮ ፊደል ባይቆጥር ያን ያህል መናቅ የለበትም። ይሄ ምን ሆነ? ብዙ ያቀዩ ነበር የሚሻለው። ትንሽ ሞቅ ከፍ ሰቅ። ይሄ ተመችቶኛል። ወይኔ ጉዴ! ምኑንም ሳልይዘው ዳምጤ መጣልሽ። እንደ ተባባን አደራሽ። እንግዲህ እቺ ናት ያለችን ቀን፣ ወሳኝ ሰዓት ላይ ያለ ነው። በተቻለ መጠን እውቀትሽን ለማሳየት ሞክሪ። እሺ ሩት ሞራይት እንትን በስዬ። በጣም ይቅርታ፣ በእውነት ትንሽ አረፈድኩ መሰለኝ። ፈረንጆች ምን ይላሉ መሰለ? ዘ ፐርሰን ዩ አር ማድ አት ፎር ቢንግ ሌት። ያው ወዳጅ ቤት ያው እንደዚሁ ባዶ እጄን አልመጣም ብዬ ወዲህ ወዲያ ስለ አንዳንድ ነገር ፈለገ ትንሽ አረፈድኩ መሰለኝ። ይቅርታ። ዶናፍቱ እኮ ዶናፍቱ ጌቲን ጌቲን። ሂሩት ማለት አንቺ መሆን አለብሽ። በስዬ ስለ አንቺ በጣም ብዙ ነገር ነግሮኛል። እንኳን ደህና መጣ። እንኳን ደህና ቆየሽ። እንዴት ነሽ? ቅልሽ ስለመጣህ በጣም ደስ ብሎኛል። እኔም ደስ ብሎኛል። ተቀመጥ። ኦ ኦ ኦቨር ዜር ኦቨር ዜር ሂር ዚ ሲት ዚ ሂር እዚህ ሁን። ያው ቤቱንም በደንብ እንድታየው በዚህም ፊት ለፊትም ሁሉንም በደንብ እንድታየው ብዬ ነው። ቤቱ እውነትም በጣም የአርክቴክቸር ቤት ነው። ምን ታደርገዋለህ እንዴ? የምሁር ነገር ይራቀቁበታል። እንግሊሽ ምን ታደርገዋለህ እንግዲህ፣ ያው እውቀት መማር ለዚህ ነው። ቆንጆ ቤት ነው በጣም። ምን ታደርገዋለህ? ይኸው አትፍረው፣ በደንብ ይኸው። በነገራችን ላይ በስዬ አርክቴክቸር መሆንሽን ነግሮኛል። እንደው ምን ስጦታ ልስጣት ብዬ ወዲህ ወዲያ ስል እቺን ትንሽ ነገር ይዤልሽ መጥቻለሁ። እስቲ ትንሽ ነች። ያው ትንሽ ስጦታ ነች። እንደውም ብቻ እንዴ ላፕቶፕ! እኔ እኮ አላምንህም። ስጦታ ላፕቶፕ ለኔ? ዳምጤ የእውነት ነው በለኝ። እውነት ነው። ላንቺ ነው ይሩትዬ። ይህን አሁን ማን ያምናል? ላፕቶፕ ስጦታ ላንቺ ነው። በጣም ነው የማመሰግነው ዳምጥዬ። ደግሞ የሚገርመ የማይረባ ላፕቶፕ እኮ ሰሞኑን እያስቸግረኝ፣ እግዚአብሔር የልቤን አይቶ ነው። በስ ላፕቶፕ ስ ይህን የማይረባ መነጽር አውልቀውና ላፕቶፕ እኮ ነው። ይታየኛል እኮ ይታየኛል። ምን ሆንሻል ይሩትዬ? መነጽሩ እኮ ከብዙ ንባብ የተነሳ አይኔ እንዳይጎዳብኝ ለመንከባከብ እኮ ነው ያደረኩት። በዚህ እንግዲህ ለአንተ የሚሆን ነገር ምንም አላመጣሁልህም። ለጋዜጠኛ የሚሆን ነገር ብፈልግ አጣው። ይጠፋል እኮ አንዳንዴ ይጠፋል። አዎ ይጠፋል ይጠፋል። የኛ እቃ እንዲህ በቀላሉ አይገኝም። ያው ገንዘቡ እያለህ እኮ የምትገዛው ነገር ራሱ ይጠፋል። የጋዜጠኛ ስጦታ ፍለጋ ስንከራተት ሌሊቱ ሊነጋ እኮ ነበር። አይገኝም። እሺ ዳምጤ፣ እንዴት ነው ትዳር ምናምን አግብተሃል? አላገባህም አይደለም? ገና ነኝ። ያው በቅርቡ አሁን ግንቦት አካባቢ ምናምን አገባለሁ። እንጂ አላገባህም? ገና። ደስ ይላል ደስ ይላል። ያው እኔ እና ሂሩቴ እንኳን 13 ዓመት የፍቅር የደስታ የ
فانتزيا متاتنا سالفنال ابزو ماتزا ابزو ماتزا تدرس باتال عندك انا نيا درس نبات مدرسة هيكر نازا بركة بركة اصلا عدلم هيروتي هرم سمتونو منو جيبيو عدلم يتقابان بات اصلا صوصتا متار اللي هنا يتقابان نزانا قرنو اصلا صوصتا مت يا بزيانة مال جيم منم يلم يلم عرل جناني وندمي جناني نياولت انكو يهونو لجو تشالون اتعام بتعام امي وددو نعم هي يني هينوك يس فازر كم اوفر هير بليز اباكاچو ودزينو انتو مارنيا ازاري لجو تشاكا انجليزينيا وچي منم ماياورو اندا تدناغربني او Say to my friend, Mr. Dumpty. Welcome, Mr. Dumpty. Okay. Well, you say, nice to meet you. How old are you? Sorry, Mr. Dumpty. Hey, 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 ibaka, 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 ibaka. Hidu kubu. Sorry, Mr. Dumpty. Ibaka, ibaka. Sorry, Mr. Dumpty. Ibaka, ibaka. Sorry, Mr. Dumpty. Ibaka, ibaka. Yeah? Really? Did you go to the other side? So, same for English and your marine at a fault. And gee. Tea? Damn tea? English and your marine tea? I'm going to go to the card and check the grad level. I'm going to go to the march. I'm going to go to the grad level. I'm going to go to the grad level. Ramura is a fan. እስኪ ንገረኝ ዳምጤ በስዬ መቼም ካንተ ብዙ ነገር መማር አለበት አንተን አይቶ እንዳንተ መሆን ባይችል እንኳን ቢያንስ ይሄን ሁሉ ሀብት እንዴት እንዳገኘ ሚስጥሩን ማወቅ አለበት ሚስጥሩ ነው ሚስጥሩ ዴላፍቶ እስከ ማምጣት ድረስ በስዬ ሚስጥሩማ አዎ ሚስጥሩ በግ ነው አዎ በግ ነው በግ እንዴት ብታምኑም ባታምኑም ይሄንን ቢዝነስ የጀመርኩት በስዬ በሰጠኝ 100 ብር ነው። ይሄን ሁሉ ቢዝነስ የጀመርኩበት እንዴት ምን አደረኩ መሰለሽ? በስዬ መንገር ላይ አግኝተህ 100 ብር አልሰጠኝም? በዛች 20 እንቁላል አልገዛውኝም? ያን 20 እንቁላል አንዳንዴ ምን እየታቀፍኩኝ አንዳንድ ጊዜ ደግሞ በጎረቤት ዶሮ ያስታቀፍኩኝ እነሱ ጫጩት አልፈለፈሉልኝም። ጫጩቶቹ ደግሞ ዶሮ አልፈኑልኝም። እነሱን ዶሮች ሸጬ ሁለት በጋል ገዛ እነዛን ሁለት በጎች እየተንከባከብኩ እንዲጠቃቁ ሳደርግ ግልገላሉ ልደውልኝ ልክ እነዚህ ሁለት ግልገሎች አድገው በጎች ሲሆኑ መሬት አስተዳደር ያመለከትኩት ስራ ደውሎ አልጠሩኝ እሺ ከዛስ ከዛማ በአመቱ ስካፋተር ገዛ በጎቹስ በስዬ ደሞ ምን ነካ በጎቹማ ገዶቹ ነበሩ አፌ ቁርጥ ይበልሽ ሩትዬ ይህ ፕሮግራም ስፖንሰር በማድረግ ያቀረበላችሁ የጥንቴ ጣዋቱ የሲናልኮ ለስላሳ መጠጥ ነው ካርቴጃ ቦትሊንግ በጎቹ ገድ ነበሩ ከዚህ ተሻለ ማሽቃመጫ መንገድ የለሽም ለምሳሌ በጎቹ ናቸው ስካፋተር የገዙለት ብታይሻል ቆይ አንተ በጎቹ ገዶች ሊሆኑ አይችሉም ነው የምትለው ካዲ ባንዳ ለማይረባ ላፕቶፕ ካርሽ እንዴ በስ የታው እንጂ እንዴት እንደዚህ ትናገራለህ አሁን ይሄ የማይረባ ላፕቶፕ ነው እንዳንቺ ያሉ ቡክርናቸውን በመስር የሸጡ ይያሉ እቺ ሀገር ወዴት ተደክ የምን መስር አረ ይሄ ላፕቶፕ ነው አንድ የህዝብ ሀብት ለዘረፈ የህዝብ ጠላት መሃይም እንዴት አሽቃብጫለሽ ቆይ አንተ ዘርፎ እንዳመጣው በምን እርግጠኛው እና ሰርቶ ነው ሀብታም የሆነው ነው እንዴ ሊሆን ይችላል ይሄ ሰውዬ እኮ በስንቱን አታየውም ወይ የተባለ ያደገ እኮ ነው ካልሰረቀ በስተቀር ይሄ ሁሉ ሀብት ከየት አባቱ ያመጣዋል አሃ ድሮ ሰነፍ የነበረ ሰው ምንም ተስፋ የለውም ማለት ነው እኛ ላባችንን ጠብ አድርገን ምን ሰራ ሰዎች ይሄንን ሀብት ያላመጣል እሱ ካልዘረፈ በስተቀር ከየት ያመጣዋል በርግጥ የዳምጤ ሀብት መንሻው ስካቫተሩን በምን ያህል ፍጥነት ገዛው የሚለው ይመልስልሃል ግን ደግሞ በስዬ ለሀብት ያለው አመለካከት ጥሩ አይደለም
በቂ ንብረት ካለን ሀብት ምን ያደርጋል ለሚለው የተሳሳተ አመለካከት አለ። እሱን አመለካከት ማስቀየር ፈልጋለሁ። ዳምጤ መምጣቱ ደግሞ ለዛ በጣም ጥሩ አጋጣሚ ነው። ስለዚህ በስዬም በዳምጤ ማስቀናት ነበርብኝ። ሀብት ጥሩ ነገር እንደሆነ መቀበል አለበት። እንጂ በግ እንዴት ገድ ይሆናል? እንደውም የሚመስለኝ የራሳቸውን ስንፍና ለመሸፈን ጠንክረው የሚሰሩትን ሰዎች ስም ለማጥፋት የሚወራ ወሬ ነው። እቺ ነው አበሻ ወሬ መጫጣናት በስዬ። እና እኔን አበሻ ነኝ ያልሽ ማን ነው? ወሬኛ ነኝ ያልሽ ነው እንዴ? ስንፍናህን እየተከላከልክ ነው ያልኩ ነው። ምንም ሰምና ወርቅ የለውም እኮ። እና በስንቱ ሰነፍ ስለሆነ መቼም ሀብታም አይሆንም ያልሽ ነው? ትችላለህ? እንዴት አልችልም? ከቻልክማ ማሳየት ነው። ማን ያዘ? አሳይሻለሁ። እሱ 5 አመት ነው አይደል የፈጀበት? እኔ በአንድ አመት አሳይሻለሁ ከስር ተነስቼ። እኔ እንደዛ ባህላዊ ነገር አልጀምርም። ጥናት አድርጌ የገበያ ጥናት አድርጌ ነው በአንድ አመት ውስጥ ሀብታም የምሆነው። ሳቅ ሆኖ ስታዩ ታለቅሻለሽ። ምን አለ በይ፣ በአንድ አመት ውስጥ ሀብታም ሆኜ ባላሳይሽ። እንደውም በባሏ ከማትተማመን ሴት ጋር አልተኛም አብሬ። ይው በአንድ አመት ውስጥ እኔ ሀብታም ሆኜ ባታይ እኔ በስንቱ እች ምራቅ እች ምራቅ ይህ ምራቅ በዚህ ሰዓት ይደርቃል። ሚስቴ አትችልም ብላ እንደሰቀብኝ አልፈልግም። በአንድ አመት ውስጥ ሀብታም ሆኜ ማንነቴን ማሳየት አለብኝ። በአጭር ጊዜ ውስጥ ሀብታም ለመሆን ደግሞ ይሄ በተለመደው ባህላዊ መንገድ እንቁላል በመሸጥ ምናምን ልታመጣው አትችልም። ስለዚህ ሳይንሳዊ ጥናት ያስፈልጋል። ጥናት ላይ የተመሰረተ ሪሰርች። ይቅርታ፣ የኔን ቢሮ ስለረሳሁት ነው። የገበያ ጥናቱን እንዳደርግ አንዴ ታበድርኛለሽ ላፕቶፕ? ከጥንት ጀምሮ የሰው ልጅ በከፍተኛ ሁኔታ ከምግብ ጋር የተቆራኘ ነው። አድኖ ይበላል፣ አርሶ ይበላል። ውይ እንኳን አንዳንዴ ሲደብረኝ ራሴን አይዞ ሰው የደረሰበት መድረስ አይቀርም ለማለት ማነሳው ፎቶ ነው። አርሶ ይበላል፣ ሰርቆ ይበላል፣ እየሄደ ይበላል። ምግብ ለሰው ልጅ ምሰሶ ነው። ምሰሶ ሰው ያለ ምግብ መጨረሻው ምንድን ነው? ሞት፣ ሞት ነው። ምግብ የሰው ልጅ በቀን በቀን የሚከውነው ተግባር ነው። ስለዚህ አንድ ሰው በቀላሉና በፍጥነት ሀብታም ለመሆን ማጥናትና ገበያውን ትኩረት ማድረግ ያለበት የሰው ልጅ በቀን በቀን የሚያደርገው ተግባር ላይ ነው። ስለዚህ የሰው ልጅ በቀን በቀን ይመገባል ካልን ጥርሱን መፋቁ አይቀሬ ነው። መፋቅ እንዴት አገኛችሁት? በነገራችን ላይ የመፋቂያ ሽያጭ ያልተነቃበት ቢዝነስ ነው። አመት ባልሞላ ጊዜ ውስጥ ሀብታም መሆን ትችላለህ። መፋቂያስ? መፋቂያስ አለ ወንድሜ? መፋቂያ እንደዚህ አይነት ጥቃቅን ነገሮች ተስፋ ሊያስቆርጡ አይገባም። ብዙዎች ባለጸጋ እንዳይሆኑ ያደረጋቸው ተስፋ መቁረጥ ነው። አንድ ያመንክበትን ነገር ስልትህን እየቀያየርክ ወደፊት ብቻ ወይ ምናልባት ዳምጤ እንዳለው ከእንቁላሉ መጀመር ሳይሻል አይቀር። ምን ነው በስዬ
የት ነው ያመሸው? ስልኬን እኮ ደጋግሜ ስሞክረው ዝግ ነው አለኝ። እሱ ያስባላትልም እንዴ? የሚያስብ ሰውማ አይዞ በርታ ጠንክር ምን ላግዝ ምን ልርዳ ይላል። ይብላኝ ልሽ እንጂ ላንቺ እኔስ መንገዴን ሀብዬ ጀምራለሁ። ይሄን መንገድ አትችልም የተባልኩትን የሀብት መንገድ። እነዚህን ቁላሎቼ የሀብት መንገድ ጅማሬዎች ናቸው። ዝምበልበት ዳምጤ መጥቷል። ዳምጤ? አዎ። ምን ላይረግ መጣ? ከባድ ችግር ውስጥ ነው ያለሁትኝ። በስዬን ፈልጌው ነው ሰዎች እየተከታተሉኝ ነው ብሎ መታጠቢያ ቤቱ ተደብቋል። ለምንድን ነው የተደበቀው? ምን አቃለው ለኔ ሊነግረኝ አልፈልግም። ብቻ ሰዎች እየተከታተሉኝ ነው ብሎ ከቀድም ጀምሮ ከመታጠቢያ ቤቱ ተላውጣ በላውን ሄድና ሰውጣው። ዳምጤ በስዬ ነህ? አዎ ነኝ። በስዬ ወይ በስዬ በስዬ መጣልኝ። በነፍስ ይደረስክልኝ። ምንድነው ምን ሆነ ነው? በሰላም ነው? ቀበርኝ በስዬ። ለምንድነው መቀብር? ቀበርኝ። ለምንድነው መቀብር? ጠላቶቼ ተነሱብኝ፣ ጦራቸውን ሰበቁብኝ። ሰብቀው እያሳደዱኝ። ለምንድነው ጦራቸውን የሚሰብቁብኝ? በሀብቴ ቀንቶ ነው። በእኔ አይናቸው ደም የለበሰ በአጭር ጊዜ ይህን ሁሉ ሀብት ያገኘው ሰርቆ ነው ብለው ይኸው እያሳደዱኝ ነው። አበሻ ወይ አበሻ ወይ አበሻ ወይ! እንደ ምንድን ነው የሚሻለው? አየሽ ሩቴ፣ ይኸውልሽ እንግዲህ የራሳቸውን ስንፍና ለመደበቅ ጠንክረው የሚሰሩ ሰዎችን ስም ለማጥፋት የሚወራ ወሬ። እንደ ምንድን ነው የሚሻለው? እንደ ውጭ ሀገር ወዴት እያመጣች ነው? ምን አውቄ በቀን የራሴ ከተላታል ነው እንዴ? ሰው ለፍቶ ጥሮ ግሮ አይበልጽግ አይለፍለት። ዳምጤ እንደው ከምን ተነስተው ነው እዚህ ያበሻ ሸፍጥ ድምዳሜ ላይ የደረሱት? መነሻቸውማ ድክመቴ ነው። ድክመቴ ስትል? ሂሩቴ እንዳለችው በበጎቹ ገድ ምክንያት መሬት አስተዳደር አልገባውም። እሺ መሬት አስተዳደር እንደገባው የሀብት መንገዱም እየተሳለጠ መጥቶ ከሀገር ሀገር መዘዋወር ግድ አልነበር? ነበር። ያው ከሀገር ሀገር ደግሞ ስትዘዋወር እንግሊዘኛ ቋንቋ መማር ግድ አልነበር? ነው። ካካበቱት ሀብት ቆንጠር አድርጌ እንግሊዘኛ ቋንቋን በአጭር ጊዜ ተመሬ ልጅህን መቼም በእንግሊዘኛ ቋንቋ ግራ እንዴት እንዳጋባሁት አንተው ራስህ ያው ምስክር ነው። ወደ ቁም ነገር እንግሊዘኛ ስማር ግን አንድ ትምህርት ሳልማር ቀረ። ምን? ሂሳብ። አዎ ሂሳብ። ይኸው ዛሬ መሬት አስተዳደር እየሰራ ባጭበረበርከው ሂሳብ ነው የዚህ ሁሉ ሀብት መነሻ ብለው ጠላቶቼ በፖሊስ ሊያስይዙ እያሳደዱኝ ነው። እስቲ እንደው ፍረዱ። ሂሳብ ትምህርት ሳልችል እንዴት አድርጌ ሂሳብ ማጭበርበር ይችላል? እውነት ነው። በስዬ እንድትረዳኝ እፈልጋለሁ። እርዳታን በጣም ነው የምፈልገው። ይዘው ከማሰራቸው በፊት በፍጥነት ከሀገር መውጣት አለብኝ እኮ። ቶሎ ውጣ፣ እዚህም ደግሞ እንዳይመጡብኝ። ችግሩ ያው ኪሴ ውስጥ ምንም ነገር የለኝም። ያው ከሀገር የሚያስወጣኝ እንደው የሚያንቀሳቅሰኝ 1500 ብታበድረኝ። እንደ ተረጋጋው እኮ መልሳለሁ። ምንም እኮ ችግር የለውም እኮ። እንደ ተረጋጋው ወዲያው መልስልሃለሁ። 500 እንቁላል ነው? 500 ሺህ ብር። 500 ሺህ ብር ነው አይደል? 500 ሺህ በቃ በስንቱን አታየውም እንዴ? እየተባልክ ስላደግክ በሁሉ ነገር ከአንተ የሚሻል ይመስላል። 500 ሺህ ብር የለም። ኧረ ሀሳቡም የለኝም። ምናልባት ከአመት በኋላ እንቁላሉን ሸጬ ይሻላል። በእናት እሺ፣ 500 ብር የለም። አይኖረኝም። ዳምጤ ሂድ። በቃ 50 ብር ስትል እንመስል። በሽቷል፣ አትጨነቅ። ሂድ ቤት ሂድና ጥቅልል ብለህ ተኛ። እሺ ነገ ጠዋት ሁሉም ይስተካከልልሃል። እሺ እሺ። ከመሄድ በፊት አንድ እድል ስጠኝ። ምን? ሂሩቴ ላፕቶፑን ልውሰዳት? እንዴ ለምንድን ነው የምትወስደው? ዳምቻ፣ የኔ የራሴ ንብረት አይደል እንዴ? ስጦታ ሰጠኸኝ አይደል እንዴ? የምን ስጦታ ነው? ስራ ማስኬጃ ነው። ልቀቂ። እንዴ ለምን ሰጠኸኝ? ለምን መልሰት ወስደው? ልቀቂ። ልቀቂ። አለቅም። በህግ አምላክ ልቀቂ። ህግ? አንተ ህግ ታውቃለህ እንዴ? ህግ ብታውቅ ኖሮማ መሬት አስተዳደር በገባ በአመቱ እስካቫተር አትገዛም ነበር። መቼም ምንም ቢሆን ከባልሽ ይሻላል። እሺ ባሌ ጥፍር ቆሻሻ ላይ አትደርስም። እሺ ደግሞ ባሌ ላቡ የህሊና ትራሱ ነው።
ታላቀህን አታየውም እህትህን አታያትም የገሌ ልጅ የደርሷል አንተ ዚነ አስተዳደጋችን ካልተገባው ድድርጋ ነው ውድድር ጥሩ ነው የራስ ማንነትን የሚያሳጣው ድድር ግን ኪሳራ ነው ሁላችንም የየራሳችን ውድ እምቅ ኃይል አለን ስለት ራሱ በኋላ እንነጋገራለን በዚህ ላፍት ባገዛ እንት ይላከቱ እሺ ና እዩ እኮ ብራቶ አዲስ ነው እኮ ራሱን ያልሹ ልጆቻችንን ያልተገባው ድድሩ ስንገፋቸው ያላቸውን ውድና ምቅችሎታ ተተው የማይችሉት መንገድ ውስጥ ወይንም ወንጀል ውስጥ ሁሉ ሊሳተፉ ይችላሉ። ሁሉም ሰው ሌላው የማይችለው ውድ ምቅችሎታ አለው። ጥያቄው እኛ ቤተሰቦች ልጆቻችንን ይሄን ውድ ምቅችሎታቸው ለይተው እሱ ላይ ትኩረት አድርገው ከልጅነታቸው ጀምረው እንዲሰሩ እናገዛቸዋለን ወይ ነው። ሶሪ ሚስተር ዊዳም ጠርጎ Sorry Mr. Widam. ምን ይሻለ ነበር እንዴ? እቺ ሀገር ወዴት ይሄደች ነው? በርግጥ ሁሉም ልጆች መቅችሎታላቸው ማለት አይደለም። አንዳንድ ከንቶችንም የመለየ ስራ ራሱን የቻለ ትልቅ ስራ ነው።